ስም ኣብ ወመንፈስ ቅዱስ አሃዱ አምላክ አሚን እንደምን ዋላችው እንደምን ሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ቃሉን እንሰማ ዘንድ የፈቀደልን ልዑል አምላክ ስሙ ብሩክ ቅዱስ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ እውነተኛ ስኬት የሚል ነው የዳዊት መዝሙር መዝሙር አንድ ከቁጥር አንድ እስከ ፍጻሜ ምዕራፍ ያለውን በጸሎት መንፈስ ሆነን እናነባዋለን ምስጉን ነው በክፎች ምክር ያልሄደ በኃጢአተኞችን መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ህጉንም በቀንና በሌሊት ያስባል እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል የሚሰራውም ሁሉ ይከናወንለታል ክፎች እንዲህ አይደሉም ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው ስለዚህ ክፎች በፍርድ ኀጢአተኞችም በጻድቃን ማሄበር አይቆሙም እግዚአብሔር የጻድቃንን መንገድ ያውቃልና የክፎች መንገድ ግን ትጠፋለች የምትይዝ ሁሉን የምትገዛ የጌታችን እና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን መፈራትህ ልክ የለውም መወደድህም ቃላት አይገልጸው በዘመናት ብሩክ በአመታት ቅዱስ በዳርቻዎች ውዱስ በጥልቀቶች ልዩ በምጥቀቶችም ክቡር አምላክ ነህ በእውነት እናመሰግናሃለን በቸርነትህ ያኖርከን በምህረት ጥላስር ያሳደርከን ከክፉ ሁሉ በጸጋህ የከለልከን ማናየውን እያየህ የማንሰማውንም እየሰማ የዛሬ ሰው ስላልከን እናመሰግንሃለን እኛ ብናይ ምን ልናነሳ ምን ልናርቅ እኛ ብንሰማ ምን ልንፈታ ወዴት ልናመልጥ አንተ ካየህልን አንተ ከሰማህልን እርሱ ብልጫ አለው ጌታ ሆይ ተመስገን በእውቀትህ ያጸደቅከን በእውቀት የራስህ ያደረግከን በእውቀት ስምህን ሰጥተ በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን ያሰኘህን አምላክ እናመሰግንሃለን እንደ ቸርነት እንደ ምህረት ታላቅነት ቀናቶች እየገሰገሱ አመታትም እልፍልፍ እያሉ የእኛም ጉብዝና ወደ ድካም ጥቁር ፀጉራችን ወደ ነጭ እየተለወጠ ከምድር እየራቅን ወደ ሰማይ እየቀረብን እለት ዕለትም ደግሞ ከአቅማችን ከአካላችን ከሰጠህን ነገሮች ሁሉ እያባከንን ያለን ልጆችህነን አንተ ግን የማትደክም ጉልበታችን አንተ ግን የማትከሽፍ ጥበባችን አንተ ግን ተነግሮ የማትፈጸም እውቀታችን ነህ በእውነት ምስጋና እናቀርብልሃለን የተወደድ ካምላክ እግዚአብሔር ሆይ ይህንን ሰዓት እንድታከብረው በዚህ ሰዓት ለአንድ መከናወን ለጆሮአችን መቀደስ ለልባችን ረፍት ለሁለመናችን ያንተን በረከት እንድታትረፈርፍ እንጠይቀሃለን ጌታ ሆይ ይህንን ቃል የሚሰሙ ሁሉ በእውነት የተባረኩ ይሁኑ ኑሯቸው ይባረክ ጓዳቸው ይባረክ ሌማታቸው ይባረክ የሰጠሃቸው ነገር ሁሉ ይባረክ ክፉውን አርቀህ በጎውን አቅበህ ባሪያዎችህን ጠብቃቸው ከእኛም ጋር በአገልግሎት አብረው የቆሙትን በሁለመናቸው ያገዙትን አቤቱ አትርሳብን የወንጌልህ ድምፅ ዳር እስከ ዳር የወንጌልህ ድምፅ ለሰው ልጆች ሁሉ እንዲደርስ መጨካከን በርራሄ መጠላላት በመፋቀር ከቃል የተነሳ እንዲለወጥ አምላክ ሆይ የወንጌሉን የምስራች እንድናሮጥ ሁላችንን እንድታተጋን ጉልበት ያለው በጉልበቱ ገንዘብ ያለው በገንዘቡ ጊዜ ያለው በጊዜው ያገለግልህ ዘንድ ዛሬ መነቃቃት መንፈስ እንድትልካቢቱን ጠይቃለን እንደ ቸርነት ይህ ድምፅህን በምድር ሁሉ እንዲሰማ የሰው ልጆች ካለማወቅ ወጥተው የፍቅር ሰራዊት እንዲሆኑ አቤቱ ሆይ ይህንን አገልግሎት እንድታበረታ ለዚህም አገልግሎት የሚቆሙትን ደግሞ እንድታበዛ እንጠይቃለን እኛም ባሪያዎች ሰሚዎች እኛም ባሪያዎች ተቀባዮች ብቻ ሳይሆን ሰጪዎችና ለአገልግሎት መስፋፋት የምንቆም እንድታደርገን ጌታ ሆይ ሁልጊዜ ጊዜ በልተን ዝም የምንል ሰምተን እንዳልሰማ ለሌላው መዳን የማይቆጨን እንዳንሆን ጸጋህን አብዛልን ምስጢርህን ካርያም ጥበብህን ከሰማይ ይላክልን! እኔንም ባርያህን ወገኖቼንም ሁሉ በድል ኃጢአታችንን አበሳ መተላለፋችንን ሁሉ አቤቱ ይቅርበል በማወቅም ባለማወቅም ያስቀየምናቸውን ወገኖቻችንን ሁሉ እኛን ይቅር ይሉ ዘንድ አቤቱ ጸጋህን አብዛላቸው ያስቀየሙንን ደግሞ ይቅርንል ዘንድ ደግሞ ብርታትን ለባሪያዎችህ አድለን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ እውነተኛ ስኬት የሚል ነው ካለፉት ዘመናት ይልቅ በዛሬው ዘመን ካለፉት ትውልዶች ይልቅ የዛሬው ትውልድ ስለ ስኬት ጆሮ የነቃ ልቡ የበራ ነው ሁሉም ሰው እንዲሳካለት የሚፈልገው ነገር አለ ብዙ ወጣቶች ስኬትን በቀላሉ ለማግኘት ስለዚህ የሚያወሩ መጻሕፍትን ስለዚህ የሚያስተምሩ መምህራንን ያስሳሉ ብዙ ወጣቶች ከቀጥታው መንገድ ይልቅ አቋራጭን ከሚያደክም ነገር ይልቅ መኝታቸው ላይ ተፈጭቶ ተጋግሮ ደቆ ልሞ በአፋቸው ላይ እንዲመጣላቸው ይፈልጋሉ በዚህ ምክንያት ገበያ ተኮር የሆኑ መምህራን ገበያ ተኮር የሆኑ ደራሲያን ስኬት በእንዲህ አይነት ቀን ስኬት በዚህ መንገድ የስኬት የምስጢር ቁጥር እያሉ ትውልዱን ልቡን ይሰርቁታል በማስታወቂያ ያሰክሩታል ጉልበቱንና ገንዘቡን ምኞቱንም ይሰርቁበታል የዚህ ሁሉ ምስጢር ምንድን ስንል ስኬትን በጣም መፈለግ ካለፉት ዘመናት ይልቅ በኛ ትውልድ ላይ እያየለ ስለመጣ ነው እየሰራን እየደከምን እግዚአብሔር ኑሯችሁ ነው ብሎ የሰጠንን ነገር እርሱን እየፈጸምን ብንጓዝ ሳናስበው ስኬት ላይ እንደርስ ነበረ አሁን ግን ያለው ነገር ያለማቋረጥ ስለ ስኬት ብቻ ማሰብ ያለማቋረጥ ይሄ እንዲሆንልኝ ይሄን እንድጨብጥ በዚህ ነገር ላይ የበላይ እንድሆን ይሄ አለው እንድባል እፈልጋለሁ የሚል ስሜት እየናረን ያለው ስሜቱ አይሏል ስራው የለም ምኞቱ ከፍ ብሏል እግር ግን መራመድ አልጀመረም ስለዚህም በመኝታቸው ላይ ተኝተው በመቀመጫቸው ተቀምጠው አይናቸውን ጨፍነው የብርድ ልብስ ድንኳን ሰርተው ብዙ ወጣቶች ስለ ስኬት ያስባሉ ማሰብ መልካም ነገር ነው መሆን የሚገኘውም ከማሰብ ነው ማሰብ ግን እግር ይፈልጋል ማሰብ ግን እንቅስቃሴ ይፈልጋል አንዳንድ ነገሮችን እየተራመድን መደበኛውን ስራ እየሰራን አንድ ብለን ሁለት እያልን የምንደርስባቸው ናቸው የመጠራቀም ውጤቶች ትንሹን ነገር የማክብር ትንሹን ነገር የመከወን ውጤቶች ሆነው ከፍ ያሉ በረከቶች ይሆናሉ ትንሽ ነገርን መጀመር የማይፈልገው የዛሬ ትውልድ በወርደሞዝ ማደር የማይፈልገው የዛሬ ትውልድ ከመደበኛ ኑሮ ይልቅ ለተአምራት የተጋለጠው የዛሬ ትውልድ ሁሉን ዛሬ ጨብጬ ልደር በማለት ነገ የሚኖረው ነገር እስኪያጣ ድረስ ዛሬ የሁሉም ነገር ባለቤት መሆን የሚፈልገው የእኛ ትውልድ ስኬት የሚለውን ድምፅ ሲሰማ እንቅልፍ የለው ስኬት የሚለውን ድምፅ ሲሰማ ድምፁን ያሰሙትን ሰዎች ድምፁን የሰማበትን ቦታ እየተከታተለ ዘበኑን ይጨርሳል በእርግጥ ስኬት ምንድን ነው ብዙዎቻችን እገሌ ተሳክቶለታል እንላለን እገሌ አልፎለታል እንላለን እገሌ ዛሬ ቢጠሩት አይሰማም እንላለን እገሌ ምን አለበት ዝጉን ዘግቷል እንላለን እገሌ ጨርሶ ነው ከእኛ ጋር የሚያወራው ስለዚህ የእኛ ጉዳይ አይሰማው እንላለን። ስኬት ብለን የምንጠራው ነገር በእርግጥ እግዚአብሔር ስኬት ይለዋሎይ እገሌ ተሳክቶለታል የምንለው ሰውይስ በእርግጥ ሎይ ምቀኛ ጎረቤት የገባውን ገቢ እንጂ የወጣውን ወጪ አውቅም ይባላል ስለዚህ ሰውየው ያስገባውን ነገር እናያለን ያስወጣውን ነገር ግን የሚያቀው ባለቤቱ ብቻ ነው በእርግጥ ያ ሰው ተሳክቶለታሉ በእርግጥ ያ ሰው አልፎለታሉ በእርግጥ ያ ሰው ሌላ እስከማይከጅል ድረስ ዝጉን ዘግቷል በእርግጥ ያ ሰው ሲጠሩት የማይሰማ ሰው የማያስፈልገው ወዳጅ የማያስፈልገው ቃል እግዚአብሔር የማያስፈልገው ንስሐ የማያስፈልገው ሰው ነው ወይ ወገኖቼ በሁሉም ቤት ጉድለት እንዳለ እግዚአብሔር ብቻ ያውቃል ከፍ ባላችሁ ቁጥር አየር እንደሚያጥር ኑሮ ከፍ ባለ ቁጥር ደስታ ያጥራል ተስፋ ያጥራል ስኬቶች እግዚአብሔር ከሌለባቸው የመከራ በሮች ናቸው ስኬቶች እግዚአብሔር ከሌለባቸው የሚያጎብጡ ቀንበሮች ናቸው ስኬቶች እግዚአብሔር ከሌለባቸው የፍርሃት ማምረቻ ፋብሪካ ናቸው ስኬቶች እግዚአብሔር ከሌለባቸው ወዳጅ የሚያሳጡ ናቸው ስኬቶች እግዚአብሔር ከሌለባቸው አመን የሚያወጡ ናቸው ስኬቶች እግዚአብሔር ከሌለባቸው ሰውን አውሬ የሚያደርጉ ናቸው እውነተኛ ስኬት ግን ምንድን ነው እኛ ስኬት ብለን የምንጠራውን እግዚአብሔር ይጠራዋል ወይ እነገሌ ተሳክቶላቸዋል ብለን ደምድመን የምንናገረውን እነርሱ ገና አልጀመርኩም እያሉ የሚያወሩበት ይሆን ወይ እነኚህ ሰዎች እንደኛው ያስቡ ነበረ እዚህ ጋ ብደርስ ይበቃኛል ባዮች ነበሩ በምድር ላይ ግን ይበቃኛል የሚያሰኝ ምንም ነገር የለም ለዚህ ነው ሐዋርያው አብን አሳየንና ይበቃናል አለ ንግግሩ በእውነተኛ ነው በዚህ ዓለም ላይ ምንም ብናይ ምንም ብንሰማ ምንም ብንጨብጥ ይበቃኛል የሚያሰኝ ነገር የለም አብን ማየት ወልድን ማየት መንፈስ ቅዱስን ማየት ግን የይበቃኛል ኑሮ እንድንለማመድ ያደርገናል የእርካታ ጥጉ መድኃኒ ዓለም ብቻ ነው እሱ ብቻ የህይወት ግብ ነው እሱ ብቻ የፍለጋ ማብቂያ ነው እሱ ብቻ የጥማት እርካታ ነው እሱ ብቻ የረሃብ ጥጋብ ነው እርሱ ብቻ የራቁትነት መሸፈኛ ነው እርሱ ብቻ የነፃነት አውድ ነው እርሱ ብቻ የህመን ፈውስ ነው እርሱ ብቻ የስብራት ጠገን ነው እርሱ ብቻ ማቀዶ ወርቅ የሚያለብስ ነው የተሳካላቸው የሚባሉ ሰዎች እንደኛ ያስቡ ነበረ አለም ግን በምኞት ትልቅ ሲደርሱባት ትንሽ ነች አለም እንደ አረፋ ኳስ ነች የአረፋ ኳስ ሕፃናትን ያሯሩጣል ሕፃናተ አእምሮ የሆኑ ሰዎችንም ይቺ ዓለም ታሯሩጣለች የአረፋ ኳስ አሯሩጦ ሲጨብጡት ባዶ ነው ይቺ ዓለምም ኖረንባት ደክመንላት ጥረንላት ግረንላት ሰርቀንባት ወንድማችንን ገፍተንባት ዝምድና አፍርሰንባት ወዳጅነትን ሰርዘንባት ስንጨብጣት ባዶናት ሀብቱ ስንጨብጠው ባዶ ነው የድንጋይ ቁልል ነው ዝናው ስንጨብጠው ባዶ ነው ከንቱ ጩኸት ነው ስልጣኑ ስንጨብጠው ባዶ ነው ጭስ የሌለው ቋጠሎ ነው እውነተኛ ስኬት ምንድን ነው ለምንድን ነው ካለፉት ሰዎች መማር ያልቻል ነው በሕይወቴ ካልሞከርኩት በኑሮዬ ካላየሁት አላምንም ብለን ችክ ያልነው ለምንድን ነው ነገስታት አለም ከንቱ መሆኑን ነግረውናል ጠቢባን አለም ከንቱ መሆኑን ነግረውናል ባለጠጎች አለም ከንቱ መሆኑን ነግረውናል ያለፉት ትውልዶች አለም ከንቱ መሆኑን አስረድተውናል ነገር ግን አሁንም በቃልና ምን ከሌሎች ልምድም አርፈን ልንቀመጥ አልቻልንም ሰሎሞን በምድር ባለጠጋ በምድር ትልቅ ንጉሥ በምድር ጥበበኛ ነበረ ነገር ግን ሁሉ ከንቱ ከንቱ የከንቱ ከንቱ ነው አለ ነፋስንም መከተል ነው አለ የማይጨበጥ ፍለጋው የማያልቅ የማያሳርፍ ማለት ነው ከፀሐይ በታች ሁሉ ከንቱ ነው አለ ከፀሐይ በላይ ግን ሁሉ እውነት ነው ከፀሐይ በታች ሁሉ ከንቱ ነው ሰው አሰግልን አስታውሱ የጥበብ ሰዎች ናቸው የሩቅ ምስራቅ ነገስታት ናቸው ባለጠጎች ናቸው ጥበባቸው ብልጥግናቸው ስልጣናቸው እረፍት ቢሰጣቸው ኖሮ የተወለደውን ሕፃን ለማየት ከሩቅ አገር ግብር ይዘው አይመጡም ነበረ እግዚአብሔር በነገስታት የዓለምን ከንቱነት በባለጠጎች የዓለምን ከንቱነት በፈላስፎች የዓለምን ከንቱነት ነገረን ነገር ግን ማመን አልቻልንም ዛሬም ላሳካ የምፈልገው ነገር አለኝ እንላለን ጥሩ ነው ልናሳካ የምንፈልገው ነገር ያለን መሆናችን በጣም መልካም ነው እውነተኛ ስኬት ግን ምንድን ነው እግዚአብሔር ስኬት ብሎ የሚጠራው ነገር ምንድን ነው የዳዊት መዝሙር ይህን ይነግረናል የመዝሙር ምዕራፍ አንድ የመዝሙረ ዳዊት ምዕራፍ አንድ ክፍል ስለ ስኬት ስለ እውነተኛ መከናወን የሚናገር ነው ምስጉን ነው በክፎች ምክር ያልሄደ በኀጢአተኞችም መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ ይላል ብፁ ነው ምስጉን ነው የታደለ ነው ይላል ልብ አድርጉ እድለኛነት ምንድን ነው እድል በመንፈሳዊው ዓለም ሳንፈልገው የሚፈልገ ሳንጠብቀው የሚመጣብን ድንገት እንደ ዝናብ የሚወርድብን ነገር አይደለም በመንፈሳዊ ዓለም እድል ምርጫ ነው ለዚህ ነው ማርያምስ የማይቀሟትን በጎ እድልን መርጣለች በማለት ስለ አለአዛር እህት ስለ ማርያም ጌታ የተናገረው ማርያምስ የማይቀሟትን በጎ እድል መርጣለች ማርያም የመረጠችው ያበጎ እድል ቃሉ ነው ቃሉን ጌታ እግር ስር ቁጭ ብሎ መስማት ነው እድል አልመረጣትም እድልን ግን መረጠችው የእግዚአብሔርን ቃል መስማት እድል ነው ከመምህራን እግር ስር ቁጭ ብሎ ብሎያትን አዲሳትን መማር እድል ነው ከመንፈሳውያን እረኞቻችን ስር ሆኖ መንፈሳዊ ምሪትን መቀበል እድል ነው ምስጉን ነው በክፎች ምክር ያልሄደ በክፉ ምክር ያልሄደ ማለት ነው ክፎች ክፉ ምክር አላቸው ክፉ ምክር ደግሞ ክፉ መካሪዎች አሉት ክፉ ምክር ባለቤት አለው ሰይጣን የመጀመሪያው የክፉ ምክር መገኛ ነው ክፉ ምክር ማር የተቀባ ሬት ነው ክፉ ምክር መድሃኒት የተቀባ መርዝ ነው ክፉ ምክር ወርቅ የለበሰ ውርደት ነው የመንገዱ መጨረሻ ገደል እንደሆነ እያወቁ በውድቀታችን ለመሳቅ ወድቀን እንድንቀር የነሱ ባልንጀራ እንድንሆን የሚፈልጉ ክፉ ምክር ይመክሩናል እግዚአብሔር በሰጠን አይምሮ ከቃሉ በምናገኘው እውቀት በጸሎት በምናገኘው ምሪት ክፉ ምክርን መመዘን ያስፈልጋል ምክር መልካም ነው ምክር ሁሉ ግን መልካም አይደለም በክፎች ምክር ያልሄደ አንዳንድ ሰው የክፎችን ምክር ይሰማና አምላኩ ላይ ይዘምታል እግዚአብሔር እኔን በእውነት ፈጥሮኛለሁ ይላል ጠዋት አመስግኖት ከሰዓት ይክደዋል አንዳንድ ሰው በክፉ ምክር ትዳሩን ያፈርሳል አንዳንድ ሰው በክፉ ምክር ወዳጁን በከንቱ ያስቀይማል ራሱን የሰው ድሃ ያደርጋል በክፎች ምክር ያልሄደ የክፎች ምክር ተግባር ይወልዳል ክፎች ቁጭ ብለው የሚመክሩን እኛ ቆመን ነው ምንሰማው መንፈሳዊ ጥበብ ከሌለን ክፎች ተኝተው የሚመክሩንን እኛ እየተራመድን ነው የምንፈጽመው ዛሬ በክፎች ምክር ሰዎች ሰዎችን ነው ያሉት በክፎች ምክር እግዚአብሔር የሰጠውን ማንነት መርጦ ሳይወለድ መርጦ እየተገደለ ነው ያለው የክፎች ምክር ትዳር እያፈረሰ ሀገር እያፈረሰ ቤተ ክርስቲያን እየበጠበጠን ያለው እንደ አይነ ስውር ለክፎች ምክር እጃቸውን ያዋሱ ብዙዎች ናቸው እንደ ህፃን የት እንደሚሄዱ ሳያውቁ እንሂድ እንዝመት ብቻ ሲባሉ ሆ ብለው የሚጨርሱ በክፎች ምክር አገር እያፈረሱ ህይወታቸውን እያፈረሱ ያሉ ብዙዎች ናቸው የክፎችን ምክር ልንሰማ እንችላለን ነገር ግን ያልሄደ ነው የሚለው የክፎች ምክር ወደ ተግባር ሲለወጥ ልደቱ ሞት ነው የክፎች ምክር እስከ መቃብር ብቻ አይደለም እስከ ገሃነም የማድረስ አቅም አለው የክፎች ምክር አባትና ልጅን ይለያል የክፎች ምክር ወንድምነትን ወንድማማችነትን ያፈርሳል የክፎች ምክር በንጹ ስንዴ ላይ አሸዋ ይበትናል የክፎች ምክር ቅዱሱን ያረቅሳል ወተቱን ያጠቁራል ማሩን ያመራል የክፎች ምክር በበጎ ህሊና የምናየውን ነገር በጥቁር መነፅር ባስከፊ እይታ እንድና ያደርጋል ደጉን ነገር የክፋት ትርጉም እንድንሰጠው ያደርጋል በክፎች ምክር ተነድተው ወዳጃቸውን ሳያናግሩ የተለያዩ በክፎች ምክር ተነድተው ያላስቀየማቸውን ሰው ያስቀየሙ ሰዎች አሉ በክፎች ምክር ተነድተው ያልበደላቸውን ሰው ገድለው ራሳቸውን በጸጸት በወህኒ ቤት የሚያገኙ ያገኙ ብዙ ሰዎች አሉ የክፎችን ምክር ተከትሎ መሄድ ሲኦልን ኑሯችን ላይ መገንባት ነው ወደ ሲኦል ሳንሄድ ሲኦልን ወደ ቤታችን መጋበዝ ነው ምስጉነው በክፎች ምክር ያልሄደ ልብ አድርጉ እንደ ርግብ የዋ እንደ እባብል ሁኑ ተብለናል እንደ እርግብ የዋህነት ብቻውን ዕድሜ ያሳጥራል እንደ እባብልህ መሆን ያስፈልጋል በፍቅር ላይ በወንድማማችነት ላይ በአባትና በልጅ ግንኙነት ላይ በመንፈሳዊ ሕይወት ላይ ወደ እኛ የሚመጡትን ምክሮች መመዘን ያስፈልገናል እገሌ እንዲህ አለ እገሌ ጠላትህ ነው እገሌ ያንተ ጎሳ ተቀናቃይ ነው እገሌ የቤተ ክርስቲያን ጸር ነው ተብሎ ሲነገር ማስተዋል ያስፈልጋል የክፎችን ምክር ለምን ሳይሉ የሚዘምቱበት የክፎችን ምክር ሳያጣሩ ባልተጣራ ምክር የተጣራ ወንጀል የሚፈጽሙ ብዙዎች ናቸው ምስ ነው በክፎች ምክር ያልሄደ የክፎችን ምክር ሰምቶ ኑሮውን ያላፈረሰ ወዳጅነቱ ላይ አሸዋ ያልበተነ አበባ ሰጥቶ አፈር ያልበተነ ምስጉን ነው በክፎች ምክር ያልሄደ ሰው እንደ ጸና የሚኖር ባንድ አድራሻ የሚገኝ ነው ፍቅሩ አያረጅም ቸርነቱ አይነጥፍም እግዚአብሔርን እንጂ ዘመንን አይመስልም በኃጢአተኞችን መንገድ ያልቆመ የክፉዎች ምክር ዘመቻ ይፈልጋል ብዙዎችም ዘምተዋል አለመ መላይክት በሰይጣን በሳጥናኤል ምክር ተነድቶ መላይክ ታጋንቱ በምክረ ሰይጣን በምክረ ከይሲ አዳም ከገነት ወጥቷል በአኪቶፌል ምክር አቤሴሎም አባቱን ከዙፋን ነቅሎ የአባቱን ቁባቶችና መኝታ በአደባባይ ያስነውረዋል የክፎች ምክር ካደመጥ ነው እግር ይወልዳል ምክር እግር የሚያገኘው ክፉ ምክር እግር የሚያገኘው እሞኞች ጋር ሲደርስ ነው ብልሃት የሌላቸው ሰዎች አካል የሌለውን ምክር አካል ያለብሱታል በኃጢአተኞችን መንገድ ያልቆመ ምስጉን ነው እዛ ጋር መሄድ ነው የሚለው እዚህ ጋር ደግሞ መቆም ነው የሚለው የሰይጣን ስልቶች ብዙ ናቸው አንደኛው መሄድ መዝመት ያለበት ነው ሌላኛው ደግሞ መቆም ያለበት ነው በኃጢአተኞች መንገድ ያልቆመ ጎዳናው ላይ የመኪናው መንገድ ላይ ስንቆም መኪና ይመጣብናል ሰይጣን ወደ ራሱ ወደ ኃጢአት ወደ ራሱ ወደ አደጋ ላይ መራን ይችላል በኃጢአተኞች መንገድ ላይ እንድንቆም ለአደጋ እንድንጋለጥ ግን ያደርገናል ለብዙ ሰዎች በኃጢአተኞች መንገድ ላይ መቆም ምንድን ነው የሚያዩት ነውር ያለበት ፊልም እሱ በኃጢአተኞች መንገድ ላይ መቆም ነው እንስሳዊ ጠባይን አሞካሽተው አቆንጅተው የሚያቀርቡ የዝሙት ጽሁፎች የኀጢአተኛ መንገድ ናቸው ሰይጣን የኀጢአተኛ መንገድ ላይ ያቆመናል ዛሬ ወገኖቼ የትም ሳንዘምት እጃችን ላይ ያለው ስልክ እኛን ለማርከስ በቂ ነው እጃችን ላይ ያለው ስልካችን እኛን ለማቆሸሽ በቂ ነው ወገኖቼ ይህ ነገር እኛን ከህይወት የሚያፈናቅለን ከሆነ ሊቀር ይችላል በዚህ ነገር ራሳችንን መግዛት እማንችል ከሆነ ስልካችንን ማስቀመጥ እንችላለን መቃብር ውስጥ ስልክ የለም እላይ ቤት ስልካ አይን ካሰናከለች አውጥተ ጣላት ነው የሚለው ሁለት አይን ወደ ሰማይ ከመሄድ አንዱ አይን ጠፍቶ ወደ እግዚአብሔር መንግስት መግባት ይሻላል ነው የሚለው ለአይናችን እንኳን እንድንጨክን መጽሐፉ ያዘናል እንኳን ከአካላችን ውጭ ላሉ ለቴሌቪዥኑ ለስልኩ ለንባዊ ይቅርና በኃጢአተኞች መንገድ ያልቆመ ብዙ ሰዎች በኃጢአት ምክንያት ላይ ቆመዋል ኃጢአት እንደ ነብር ዘሎ የሚያንቀን አይደለም ምክንያት ፈላጊ ነው እነኝ ምክንያቶች ዛሬ ተነቅሰው ከህይወታችን መውጣት አለባቸው ወገኖቼ የምናያቸው ነገሮች የሚማርኩን ነገሮች እንስሳት አፍረታቸውን ሳይደብቁ በአደባባይ እኮ የሚያደርጉት የምናየው ነው እንዴት ለዚህ ገንዘባችንን እናወጣለን? እንዴት ለዚህ አይናችንን እናበላሻለን እንዴት ለዚህ አይምሯችንን እናረግሳለን በኃጢአተኞች መንገድ ያልቆመ የቆምንበት የኃጢአተኞች መንገድ ምንድን ነው ክፉ ባልንጀርነት ነው የቆምንበት የኃጢአተኞች መንገድ ምንድን ነው ከተቃራኒ ጾታዎች ጋር ገደብ የሌለው ግንኙነት ገደብ የሌለው ወሬ መለፋለፍ ነው ምስጉነው በኃጢአተኞች መንገድ ያልቆመ ወገኖቼ ከራሱ ከኃጢአት ጋር መታገል ባለድላ አያደርገንም ወደ ኃጢአት ከሚያደርስ ምክንያት ሰዎች ባልንጀርነት ቦታ ጽሁፎች ፊልሞች ድርሰቶች መለየት ያስፈልጋል በኃጢአተኞች መንገድ ያልቆመ ሰይጣን አስቀድሞ በሸክም ያዳክመናል። ሸክሙ ባልንጀርነት ነው ሸክሙ የሚነበብ ሸክሙ የሚታይ ክፉ ነገር ነው በሸክም ከደከምን በኋላ በኃጢአት ይጥለናል ምስጉነው በዋዘኞች ወንበር ያልተቀመጠ መሄድ አለ መቆም አለ አሁን ደግሞ መቀመጥ ዋዘኞችን ማን ናቸው ፌዘኞች ቀልደኞች ጨዋታ በዳሪዎች ጥርሳቸው የማይከደን ጥርስ የማያስከድኑ አጫዋቾች እስቲ ጨዋታ አምጡ እየተባሉ የሚከፈላቸው የባለጠጎች ጓዞች በዋዘኞች ወንበር ያልተቀመጠ መሳቅ መልካም ነው መጫወት መልካም ነው አንዳንድ ጊዜ በመሳቅ ብቻ የሚለቅን ድብርት አለ በመሳቅ ብቻ ሰውነታችን ይነቃቃል ሳቅጥ ጥራሱን የቻለ ቴራፒ ነው ጊዜ ሳቅ ሁልጊዜ መገልፈጥ ግን ከአጋንንት ነው አጋንንት ፌዘኞች ናቸው አንድ የሚባል ነገር አለ በጎንደር ደብተራ ጋኔን ጎትቶ ጋኔኑ ልቀቀኝ ልቀቀኝ ይለዋል ዛሬ ያለ ወትሮ ቸኮልክ ቢለው ሸዋላ ያለቃ ገብረሃና ጥያቄ ተጠይቋል መልስማ ቀብለውን የንኛ ይባላል ፌዝ ሲበዛ አጋንንት ይሰለጥናሉ አጋንንት ፌዝ ይወዳሉ ምክንያቱም አጋንንት የሁልጊዜ ጭንቀታቸው ከሀብታችን ከዝናችን ከስልጣናችን ጋር አደለም ከጊዜያችን ጋር ነው ጊዜያችንን በከንቱ ጨርሰን ንስሐ ሳንገባ የእግዚአብሔርን ስራ ሳንሰራ ወደ ገሃነም እንድንወርድ የሚፈልጉት አጋንንት ጊዜን የሚበሉበት የመጀመሪያው ዘዴ ዋዛ ፈዛዛ ሳቅና ስላቅ ነው በዋዘኞች ወንበር ያልተቀመጠ መቀመጥ ጊዜ ማባከን ነው መቀመጥ ጊዜ ማባከን ነው ምስጉን ነው በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ህግ ደስ ይለዋል እነኚህን ነገሮች በክፎች ምክር ያልሄደ ሰው በቃሉ ምክር ደስ ይለዋል በኃጢአተኞች መንገድ ያልቆመ ሰው በጎ ስራ በሚሰራበት ቦታ ላይ ራሱን ያገኘዋል በዋዘኞች ወንበር ያልተቀመጠ ሰው እመምህራ ንግር ስቁጭ ብሎ ቃሉን ይማራል ነገር ግን በእግዚአብሔር እግ ደስ ይለዋል ከላይ የተቀመጡት የተጠቀሱት ነገሮች ሁሉ ደስታን የሚጋፉ ናቸው ሳቅና ስላቅ ደስታ የለው ማሽላም እያረረ ይስቃል እውነተኛ ደስታ ያለው በእግዚአብሔር ቃል ውስጥ ነው ሕጉንም በቀንና በሌሊት ያስባል ቃልህ ትዝታዬ ነው ይላል ቃልህን እጫወተዋለው ይላል የእግዚአብሔርን ቃል ማሰላሰል የእግዚአብሔርን ቃል ማሰብ በክፎች ምክር እንዳንሄድ በኃጢአተኞች መንገድ እንዳንቆም በዋዘኞች ወንበር እንዳንቀመጥ ያደርገናል ውሳኔያችንን ያጠራል ከምክንያተ ኀጢአት ያድነናል ጊዜያችንን ይቀድሳል የእግዚአብሔር ቃል ሌትና ቀን መታሰብ አለበት ምክንያቱም የእግዚአብሔርን ቃል ሌትና ቀን ስናስብ አእምሯችን እየተቀደሰ ብርሃን እያገኘ ከክፎች ምክር እየዳነ ይመጣል እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግብ ዛፍ ይሆናል የሚሰራውም ሁሉ ይከናወንለታል ዝናብ የሚጠብቁ ተክሎች አሉ መስኖ የሚጠብቁ ተክሎች አሉ የተለያዩ ውሃዎችን የሚጠብቁ ተክሎች አሉ እነኚ ውሃ እስኪመጣ ድረስ ድርቀት ያጠቃቸዋል በውሃ ፈሳሾች ዳር የተተከለች ግን ሁልጊዜ በልምላሜ ሁልጊዜ በፍሬ ትኖራለች በውሃ ፈሳሾች ዳር የተተከለችን ዛፍ መመልከት ነው ከአመት ከአመት መልኩ አይለወጥም አረንጓዴ ነው ከአመት አመትም ፍሬ የምትሰጥ ነች እርሱም በውሃ ፈሳሾች ዳር እንደተተከለች የውሃ ፈሳሽ አላለም የውሃ ፈሳሾች ነው የሚለው የእግዚአብሔርን ቃል የሚሰሙ ሰዎች አንደኛው ፈሳሽ ቃሉ ነው አንደኛው ፈሳሽ ቅዱስ ቁርባን ነው ምስጢራት ናቸው አንደኛው ፈሳሽ የወንድሞች ፍቅር ነው መንፈሳዊ ህብረት ነው አንደኛው ፈሳሽ የአባቶች የመንፈሳውያን አገልጋዮች እረኝነት ነው አንደኛው ፈሳሽ የመምህራን ምክር ነው በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ እማያቋርጥ ነው በየጊዜው በጎነት አንዳንድ ጊዜ በጎነት ለወርመባቻ በጎነት ለሰንበት በጎነት ለአመት በዓል ብቻ አይደለም ለሁል ጊዜ አመት በዓል ጠብቀን በጎና እናደርጋለን ጥሩ ነው ለሁል ጊዜ ፍሬዋን በየጊዜዋ ትሰጣለች ፍቅሯን ርራሄዋን ደግነቷን አስራቷን በኩራቷን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግብ ዛፍ ይሆናል ፍሬ ሁሉ ጊዜ ላይ ይገኝ ይችላል ቅጠል ግን መኖር አለበት ቅጠል ሃይማኖት ነው ልምላሜ የሃይማኖት ምሳሌ ነው ሃይማኖት ባለበት ፍሬ ይኖራል ቅጠል ባለበት ፍሬ እንደሚኖር ሃይማኖት ባለበት ምግባር ይኖራል የሚሰራውም ሁሉ ይከናወንለታል የሚሰራው ሁሉ ይሳካለታል ነው የሚለው እውነተኛ ስኬት እቃሉ አጠገብ መገኘት ነው እውነተኛ ስኬት እግዚአብሔር የእኛን ስራ ሲሰራልን ነው እውነተኛ ስኬት እኛ ለእግዚአብሔር ቤት እግዚአብሔር ለእኛ ቤት ሲኖር የሚገኝ በረከት ነው የሚሰራውም ሁሉ ነው የሚለው አንዳንድ ነገር አይደለም የምንሰራው ነገር ሁሉ እንዲከናወን እቃሉ አጠገብ መቀመጥ አለብን ወገኖቼ ብዙ ሰው ከቃሉ የሚሸሸው ጊዜ ይባክናል ስራ አለብኝ እያለ ነው መከናወን ግን ያለው እቃሉ አጠገብ በመኖር ነው ለዚህ ነው መጽሐፉ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል እንደ እግዚአብሔር ሰራተኛ ማናለ ሰማይና ምድርን ሲያንጽ መዶሻ የለ ስሚንቶ የለ መቆርቆሪያ የለ ዲጂኖ የለ እግዚአብሔር ግን ሰማይና ምድርን በውበት ሰራ እርሱ የውበት ሰራተኛ ነው ክብር ምስጋና ለእርሱ ይሁን የሚሰራው ሙሉ ይከናወንለታል እግዚአብሔር ስራችንን ካልሰራልን የጨረስነው ስራ ገና አልተጀመረም በስራችን ላይ እግዚአብሔር ይስራበት በሀሳባችን ላይ እግዚአብሔር ያስብበት በንግግራችን ላይ እግዚአብሔር ይናገርበት ክፎች እንዲህ አይደሉም ክፉ ምክር የሚመክሩ በክፉ ምክርም የሚሄዱ ክፎች እንዲህ አይደሉም ቃሉን የሚጠሉ ክፉ ማለት የማይሰጥ ብቻ አይደለም የማይቀበልም ነው በበጎ ልብ የማይቀበል ሰው ክፉ ነው ቃሉን የማይቀበል የቃሉን ገበታ የማይመገብ ሰው ክፉ ነው ከእግዚአብሔር ቃል ራሱን ነጥሎ የሚኖር በብልሃቱና በግል ማስተዋሉ ለመኖር የሚያቅድ ሰው ክፉ ነው ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው በወሬ የሚነዱ በወሬ ንፋስ የሚነዱ ተጠራርገው የሚወጡ ናቸው ትቢያ ናቸው መታሰቢያ የላቸውም መድረሻቸው አይታወቅም ከንቱ ሆነው የሚቀሩ ናቸው በእውነት ብዙዎች ከቃሉ ርቀው የኖሩ ሰዎች ትቢያዎች ነው የሆኑት ዛሬ የሉም ምነኛ ቆንጆች ዛሬ የሉም እነዛ ጎበዞች ዛሬ የሉ ምነኛ ባለስልጣኖች ዛሬ የሉም ምነኛ ሰውና ሰው የሚያነካክሱ ሰዎች ስለዚህ ክፎች በፍርድ ኃጢአተኞችን በጻድቃን ማህበር አይቆሙም በነፋስ ፊት ትቢያ መቆም እንደማይችል ክፎችም በእግዚአብሔር የማአት አውሎ ንፋስ ፊት መቆም አይችሉም በኀጢአተኞችም ማይበር በትንሣኤ ዘጉባኤ በቀኙ በሚቆሙት በጻድቃን አንድነቱ ውስጥ መቆም አይችሉም የማዕቷ አውሎ ንፋስ ጠርጎ ወደ ሲኦል ወደ ገሃንም ማህበርተኛነት ወደ አጋንን ትብረት ይበትናቸዋል እግዚአብሔር የጻድቃንን መንገድ ያውቃልና የክፎች መንገድ ግን ትጠፋለች እግዚአብሔር የሚያውቀው መንገድ የእውነት መንገድ ነው እግዚአብሔር የማያውቀው መንገድ መጨረሻው ጥፋት ነው ዋናው ነገር መንገዱን ያውቀዋለው ዋናው ነገር መንገዱን ቤተሰቦች ያውቁታል ዋናው ነገር መንገዱን ፈላስፎች ያውቁታሉይ ማለት ሳይሆን በእግዚአብሔር የታወቀ ነው ወይ እግዚአብሔር የማያውቀው መንገድ መጨረሻ የለውም ስኬት ምንድን ነው የሚሰራው ሙሉ ይከናወለለታል እሚሰራው ሙሉ ይሳካለታል ይላል ስኬት ምንድን ነው የሚፈልጉት አንድ ግብ ላይ መድረስ ነው ለዓለማውያን ስኬት ማለት በእግዚአብሔር መጽሐፍ ውስጥ ግን ስኬት ማለት የምንፈልገው ሳይሆን የተገኘው ቃሉ ስር መቀመጥ ነው ከቃሉ ምንጭ ጠጥቶ መርካት ከቃሉ ላለመሌት ዘመንን ስርን እዚያ ቦታ ላይ መትከል ነው አንዳንድ ሰዎች በልጅነታቸው ክርስቲያን ነበሩ አገልጋይ ነበሩ ነበሩ ለክርስትና ነበሩ ለደግነት አይመችም ስኬት ብዙዎች የሚኖሩለት ነገር ነው መላው ዓለም የሚሯሯጠው ለዚህ ነው ይልቁንም ደሃ ህዝቦች ስለ ስኬት ነው የምናስበው ስለ መብላት ስለ መጠጣት ስለ ማግባት ስለ መውለድ ነው የምናስበው ድሃ ህዝቦች ሁል ጊዜ እንዲወራላቸው የሚፈልጉት የገንዘብ ወሬ ነው ይህንን ያሳኩ አገሮች ስለ ራእይ አንድ ነገር ለሀገርና ለትውልድ ሰርተው ስማቸውን ለማስጠራት ይፈልጋሉ ስኬትን ራእይ ብለው የሚጠሩ ብዙ ሰዎች ናቸው ስኬትና ራይ ግን ለየራስ ነው ስኬት ለራሳችን ነው ራይ ለሰዎች ነው ስኬት የምንለው ነገር ማግኘት መከበር ዝነኛ መሆን ማግባት መውለድ ነው ራይ የሚባለው ነገር ግን የዓለምን ህመም መቀነስ ለሌሎች ኖሮ ማለፍ ህይወታችንን ብጻት ዘመናችንን አስራት አድርጎ መስጠት ነው ስኬት በስጋውያን ዘንድ የተለየ ትርጉም አለው ገንዘብ ስኬት ነው ለነርሱ ስልጣን ስኬት ነው ለነርሱ ዝና ስኬት ነው ለነሱ ትዳር ስኬት ነው ለነርሱ ማህበራዊ ከበሬታ ስኬት ነው ለነርሱ እነኚ ሁሉ ነገሮች ግን ራእይ አይደሉ ማንም ተራ ሰው የሚጨብጣቸው ነገሮች ናቸው ተራ አስተሳሰብ ያለው ሰው ግን ራእይን ሊጨብጥ አይችልም ስኬትን ሊጨብጥ ይችላል ሰዎች ስኬት ብለው የሚጠሩትን ነገር ጌታችን በገዳ መቆሮንቶስ ያሸነፋቸው ኃጢያቶች ናቸው በገዳ መቆሮንቶስ ድል ከተነሱ ፈተናዎች አንዱ ስስት ነው እንጀራ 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 የሚል ነገር እንጀራ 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 የሚል ነገር ዛሬ ሰዎች የሚያወሩት ይህንን ነው ስለዚህ ሲናገሩ የልባቸው ምት ይጨምራል እንጀራ ይላሉ ለእንጀራ ብቻ ትኑሩ ለህዮትም ይኖራል ለቃሉ ይኖራል ሁለተኛው ጌታ ያሸነፈው ነገር ምንድን ነው የስልጣን ጥያቄ ነው የዓለምን ክብር ለማግኘት ለሰይጣን መስገድ ዛሬ የአለምን ክብር ያገኙ ሰዎች ሁሉ ላጋንንት ሰግደዋል ሰግደዋል ክብርን መናቅን ጌታ አስተማረን ፍቅረ ነዋ ይ ሶስተኛው ገንዘብን በመጥላት አሸነፈው ዛሬ ስኬት ተብለው የሚጠሩ ነገሮች ወይም ሰዎች ስኬት ብለው ለመያዝ የሚፈልጓቸው ነገሮች ጌታ በገዳመቆረንቶስ ያሸነፋቸው አርዕስተ ሃጣሁ ናቸው የኃጢያት ዋና ዋና ራሶች ናቸው ስኬት በመንፈሳዊያን ዘንድ የተለየ ትርጉም አለው የመንፈሳውያን ሰዎች ስኬት በእግዚአብሔር ቃል ተጠልሎ መኖር ነው በእግዚአብሔር ቃል እየረኩ መኖር ነው በእግዚአብሔር ቃል መልክአ ስላሴን እያዩ መርካት ነው እውነተኛ ስኬት በእግዚአብሔር ቃል አጠገብ መኖር ነው ከመምህራን አጠገብን ያላችሁት የቃሉ ማዕድ የቃሉ ገበታ የቃሉ ምንጭ አልነጠፈባችሁም በእውነት ተሳክቶላቸዋል እውነተኛውን ቃል የሚሰሙ እውነተኞች ናቸው ስለዚህ እግዚአብሔር መንገዳቸውን ያውቅላቸዋል እግዚአብሔር የሚያውቀው መንገድ ስለሆነ ፍጻሜ ያላቸው ታዲያ የስኬት እንቅፋቶች ምንድን ናቸው የመጀመሪያው የክፎች ምክር ነው በሕይወታችን እንዳይሳካልን ከሚያደርጉ ነገሮች ይልቁንም ከቃሉ ስኬት የሚያርቁ ነገሮች የመጀመሪያው የክፎች ምክር ነው ክፎች በምንሰማው ስንዴ ላይ እንክርዳድ ይዘሩበታል ይሄ የምትሰማው ነገር ትክክል ነው ወይ ይላሉ የምንሰማውን የሚያጽናና ቃል እንድንጠራጠር ያደርጉናል በኀጢአተኞች መንገድ ያልቆመ አንዳንድ ነገሮች አሉ ምክንያቶች አሉ ከቃሉ የሚያርቁ ጓደኝነት ክፉ ባድንጀርነት የሚነበቡ የዝሙት ጽሑፎች! የሚታዩ የኀጢአት ፊልሞች እነዚህ ከስኬት ከቃሉ ስኬት የሚያረቁ ናቸው ሶስተኛ በዋዘኞች ወንበር መቀመጥ ነው ኳስ ሜዳ ቁጭ ብለው እየጮሁ የቤተ ክርስቲያን ፕሮግራማቸውን የሰረዙ ብዙዎች ናቸው አቤት አለመታደር አቤት መኮነን አቤት ምዋረድ ወገኖቼ ጨዋታው ጥሟቸው ፌዙ ጥሟቸው ቆይነ ብለው የመለኮትን ግብዣ ባጋንንት ሳቅ የለወጡ ብዙዎች ናቸው ሰዎች ለሳቅ እየከፈሉ ኮሜዲያን ጋ ይውላሉ ያመሻሉ ቃሉን በነፃ ግን መመገብ ሰዎች እንዴት ደስታን በሳቅ ይለውጣሉ ከእውነተኛ ስኬት ለመድረስ አንደኛ የእግዚአብሔርን ቃል ማሰላሰል ያስፈልጋል ቃሉን ሌትና ቀን ማሰላሰል ሁለተኛ ከቃሉ ምንጫ አጠገብ አለመለየት ኑሯችንን ስናቅድ ቤታችንን ስንከራይ ከቃሉ ከቤተ ክርስቲያን ያልራቀ ነው ወይ ማለት አለብን ሶስተኛ የማይደርቅ ልምላሜ ሃይማኖትን መያዝ ሃይማኖታችን የጠራ መሆን አለበት ኦርቶዶክሳዊነታችንን ግን የሚል ቃል ሳንጨምርበት መያዝ ይገባናል ኦርቶዶክስ ነኝ ግን ማለት ኦርቶዶክስ አለመሆን ነው አራተኛ የማይረግፍ ፍሬ ይዞ መገኘት ነው ድሮ እንዲያርግ ያለው ድሆችን ቀልብ ያለው ለምስኪኖች እንዲያድርግ ያለው ሳይሆን በየጊዜው ሁል ጊዜ ማፍራት አለብን በጎ ነገር ታሪክ አይደለም ህይወት ነው ከእውነተኛ ስኬት ከቃሉ ርቀው ያሉ ብዙ ወገኖች ናቸው እነኚህ ሰዎች አንደኛ ክፎች ተብለዋል የእግዚአብሔርን ገበታ አልበላም ከማለት የበለጠ ክፋት የለም ሁለተኛ ነፋስ የተባለ ወሬ ጠርጎ ይወስዳቸዋል ሶስተኛ ትቢያ ተብለዋል አድራሻ አይኖራቸውም አጠፋፋቸው መታሰቢ አይኖረውም እዚህ ቦታ ነበሩ እስከማይባል ድረስ ይደመሰሳሉ ስም አጠራራቸው ከምድር ከሰማይ ይሰረዛል በፍርድ ዙፋን ፊት መቆም አይችሉ በእግዚአብሔር የፍርድ ዙፋን ፊት ገንዘብ አያቆም ስልጣን ሞገስ አይሆን ቃሉ ብቻ ሞገስ ይሆናል በጻድቃን ማይበር በቃሉ ጉባኤ በጻድቃን ማይበር በትንሣኤ ዘ ጉባኤ በጻድቃን ማይበር በቀኙ ከሚቆሙት ጋር እድል ፈንታ አይኖራቸው ኑልኝ ከሚባሉት ሳይሆን ወግዱልኝ ከሚባሉት ይደመራሉ እግዚአብሔር ከዚያ ይጠብቀን ይቅሪበለን መንገዳቸው ጥፋት ነው እግዚአብሔር ስለማያውቀው መጨረሻ የለውም ወገኖቼ መጨረሻ የሌለው መንገድ ቃሉ የሌለበት ለእግዚአብሔር ጀርባ የሰጡበት የቃሉን ገበታ የገፉበት ነው እውነተኛ ስኬት የእግዚአብሔርን ቃል መስማት በቃሉ አጠገብ ሌትና ቀን እየረሰረሱ መኖር ቃሉ የሰራው ሰው መሆን ነው ይሄ ስኬት ስላላችሁ እንኳን ደስ አላችሁ እግዚአብሔር ያደረገላችሁን ይህን በጎ ነገር ያጽናላችሁ የሕይወት ፍጻሜያችሁ የዘመን መደምደሚያችሁ እቃሉ አጠገብ አትሮኖን ስር ያደርግላችሁ የሁሉ አምላክ የሁሉ ጌታ እግዚአብሔር እናመሰግናለን ገንዘብ አላገኘንም ስልጣን ላይ አልደረስንም ዝና ርቆና ላልተሳካልን እንላለን! ለካ ጌታ ሆይ ስኬት ወደ እኛ መጥቷል እውነተኛው ስኬት ይህንን ቃል መስማት ሁል ጊዜ በቃልህ እየረሰረሱ መኖር ነው አቤቱ ስኬታችንን እንድናውቀ ወርዳን ያላንተ ሁሉ ባዶ ያላንተ ሁሉ ከንቱ ያላንተ ሀብት ንብረቱ የሬሳ ሸክም የድንጋይ ክምር ነው ያለ አንተ ሁሉ የመቃብር ስፍራ የመቃብር ኑሮ ነው ያለ አንተ ሁሉ ነገር የሲኦል ጫጫታ ነው አቤቱ ከእኛ ጋር አሁን ሕይወታችንን ቀድስ ልባችንን አርጋ የዘመናችንን ፍጻሜ በቤት በመምህራ ንግር ስር በቃል አጠገብ በቃል ምንጭ ስር በአትሮኖንሱ ስር አድርግልን የኔም ፍጻሜ ያንተን ቃል እየሰበኩ በአደባባይ መጠራት እንዲሆንልኝ የሚወስደኝ መልአክ የታገኘኸው ስትለው ቃልህን ሲሰብ ካገኘውት ይልህ ዘንድ እነኚህ ባሪያዎች የህይወታቸው ፍጻሜ መልአክ እግዚአብሔር ሲወስዳቸው የተገኙ ሲባል ቃልህን ሲሰሙ ይባልልን ዘንድ ጸጋ በረከት ማዳን ምህረትን አብዛልን በልጅ በወዳጅ በኢየሱስ ክርስቶስ በርሱ ያለ ክብር ጽላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን! ዛሬም ዘወትሮም ለዘላለሙ አሚን